በአውሮፓውያን መካከል ያለው መሳሳብ እየከረረ ባለበት ሁኔታ የፈረንሳይ ፕሬዝዳንት ኢማኑኤል ማክሮን በቅርቡ በሰጡት ጋዜጣዊ መግለጫ በዩክሬን ያለውን ጦርነት ማን ነው የቀሰቀሰው? በኒኩሌር ጦር የሚያስፈራራን ማን ነው? እያሉ ሲብሰለሰሉ ተደምጠዋል። ንግግራቸው በቀጥታ የሩሲያን ፕሬዝዳንት ስም ለማንሳት ፈልገው ያደረጉት ነው። የጥያቄያቸው መልስ የጀርመን መራሄ መንግስት ኦላፍ ሾልዝና ሌሎች አውሮፓ መሪዎች ለዩክሬን ድጋፍ እንዲያፋጥኑ መልእክት እንዲያስተላልፉ ፍላቸው ሽተው ያደረጉት ነው። ኢማኑኤል ማክሮን ይህን መሰል የቁጭት ንግግራቸውን ከሁለት ዓመት በፊት አድርገውት ቢሆን ኖሮ ለዩክሬን በቂ ወታደራዊና ፖለቲካዊ ድጋፍ በማስገኘት ረገድ እጅግ ውጤት ይኖረው ነበር። ሆኖም ግን የማክሮንም ሆነ የሌሎች የአውሮፓ መሪዎች ያለፉት ሁለት ዓመታት አጸፋ ሞኛዊና የተበታተነ ሆኖ ይታያል። እንዲህ ያለው የአውሮፓውያን አንድነት ማጣት በጦርነቱ የዩክሬንን እስትንፋስ ማራዘም እንዳይቻላቸው አድርጓል። ሪስፖንሲብል ስቴት ክራፍት ኢንስቲትዩት በገጸ ድሩ ባሰፈረው ትንታኔ ሩሲያ የዩክሬን ጦርነት የማካሄድ አቅሟን ብቻ ሳይሆን ድረ ጦርነት ወታደራዊ አቅሟም እንዳይንሰራራ በዘዴ እያንኮታኮተች ነው ሲል የክሬምሊን አካሄድን አደገኝነት ያትታል። ዩክሬን የጦር መሳሪያ ጥረት እየገጠማት ሲሆን አሜሪካና አውሮፓውያን የዩክሬንን ፍላጎት ለማሟላት በፍጥነት አዳዲስ መሳሪያዎችን ማምረት እንደማይችሉም ሀተታው ይጠቅሳል። የሩሲያ የረጅም ርቀት የአየርና ሚሳኤል ጥቃቶች ከዩክሬን የአየር መከላከያ አቅም በላይ በሆኑበት ሁኔታ ምዕራቡ የዘመኑ የአየር መቃወሚያዎችን መለገስም ተስኗቸዋል። እውነት ነው የባይደን አስተዳደር እንዳስጠነቀቀው አሜሪካ ለዩክሬን የምትሰጠውን ድጋፍ ማቋረጧ በፍጥነት ዩክሬን እንድትሽመደመድ ያደርጋታል። ሩሲያን እንድትከላከል በቂ እርዳታም ማቅረብ ይገባል። ሆኖም የአሜሪካ ፖሊሲ አውጪዎች ልብ ያላሉት ነገር አካታች የሰላም መፍትሄ ካልተደረሰ ከፍተኛ መጠን ያለው ድጋፍ በመጪው ዓመት ብቻ ሳይሆን ላልተወሰኑ ዓመታት መቀጠሉ ግድ መሆኑን ነው ሲሉ አናዶሉ ላይ አስተያየታቸውን የሰጡት የቲአርቲ ምርምር ማዕከል ተመራማሪው ሁሴን ኦዝደሚር ይጠቅሳሉ። የኔቶ ባለስልጣን እንደፎከሩት ሩሲያን በወታደራዊ ፍልሚያ አሸንፎ ለድርድር መቀመጥ የሚቻል ስለመሆኑ ብዙ ተንታኞች ጥርጣሬ አላቸው። ምዕራቡ ሩሲያ አቅሟን ጨርሳ የዩክሬንን መደራደሪያዎች እንድትቀበል ማድረግ የመቻላቸው ድልም ጠባብ እንደሆነ ይገልጻሉ። በአሜሪካ መንግስት የደህንነት መስሪያ ቤት በተለያዩ ኃላፊነቶች ያገለገሉት ጆርጅ ቢቤና ሪስፖንሲብል ስቴት ክራፍት ኢንስቲትዩት የዩሬዥያ ፕሮግራም ዳይሬክተር አንቶል ሊቬን በጋራ በጻፉት ትንተና በዚህ ነባራዊ ሁኔታ የባይደን አስተዳደር አሜሪካ ሩሲያን ለማሸነፍ የፈጀውን ያህል ድጋፍ ለዩክሬን ማድረግ አለባት ብሎ መወትወቱ ብልህነት የጎደለው ብቻ ሳይሆን ሽንገላ ነው ሲሉ ተችተዋል። ሁኔታው ለዩክሬን መጥፎ መሆኑ ያገጠጠ እውነት ሆኗል። በቅርቡ በአውሮፓ ህብረት፣ አሜሪካ፣ ቼክ ሪፐብሊክ እና ስዊድን ይፋ የተደረጉ የድጋፍ ማዕቀፎች ስኬታማ አልሆኑም። ማክሮን ያቀረቡትና የቼክ ፕሬዝዳንት ፔትር ፓቬል የደገፉት ወታደሮችን ወደ ዩክሬን የመላክ ውጥንም ከፍተኛ አደጋ ያዘለ መሆኑን ጥቂት የማይባሉ ተንታኞች አስጠንቅቀዋል። ምንም እንኳን ሩሲያ በጦርነቱ እስካሁን ሽንፈት ባይገጥማትም ከመነሻ ግቧ ወደ ኋላ ርቃ የምትገኝ ይመስላል። ጦርነቱን ስትጀምር ያነገበቻቸው ኢላማዎች ናዚነትን ማምከን፣ ዩክሬንን ከኔቶና አውሮፓ ህብረት ማህበር ማላቀቅና ወታደራዊ ትጥቋን ማምከን ገና ከግባቸው አልደረሱም። እየሰፋ የሚሄደው የጦርነት ቅርቃር ለዩክሬንም ሩሲያም ጉዳት የሚያስከትል መሆኑ ነው የሚጠቀሰው። የጦርነቱ ዝመትም ሁለቱንም ወደማያስደስት ውጥንቅጥ ሊያመራ እንደሚችል የቲአርቲ ተመራማሪው ሁሴን ይገልጻሉ። ተመራማሪው የጦርነቱ አስከፊ አካሄድን ከግምት በማስገባት ሩሲያና ዩክሬን ለንግግር ዝግጁ ሊሆኑ እንደሚችሉ ይጠቅሳሉ። ሰላማዊ መፍትሄ እንዲደረስ ደግሞ የጎረቤት ሀገራት ምቹ ሁኔታ በመፍጠር ኃላፊነት እንዳለባቸውም ነው አጽንኦት የሰጡት።
ጦርነት ከመያስከተለው ውድመት ይልቅ ያልተሟላ ሰላም ይሻላል የሚሉት ተመራማሪ ሁሴን ንግግሩ ውጥረትን ማርገብና ተጨማሪ ሞትን ከመቀነስ ባሻገር አውሮፓ እጅግ የሚያስፈልጋውን ፋታ ይሰጣል ባይ ናቸው። አሁን ሩሲያ በጦር ሜዳ ያላትን የበላይነት ከግምት ውስጥ በማስገባት ፑቲን ጦርነቱን እንዲያቆሙ ዋሽንግተን ወሳኝ መተማመኛ መስጠት እንዳለባት ነው ሪስፖንሲብል ስቴት ክራፍት ላይ ትንተናቸውን ያስቀመጡት ጆርጅ ቢቤና አንቶን ሊቬን የሚሞግቱት። ይህም ማለት አሜሪካ ሩሲያ የሚያሳስባትን የዋሽንግተንና የኔቶን የደህንነት ስጋት ማስወገድ፣ ዩክሬን የአውሮፓ ህብረትንና ኔቶን ሳትቀላቀል ገለልተኛ ሆና እንድትቀጥል ማድረግና የተጣለባትን ማዕቀብ ባታነሳ እንኳ መቀነስ እንደሚኖርባት ነው የሚገልጹት። ተንታኞች እንደሚሉት በእነኚህ ነጥቦች መሰረት ከስምምነት መድረስ ለዩክሬንና ባይደን አስተዳደር እጅግ የሚያምብቻ ሳይሆን ውርደት ተደርጎ ሊቆጠርም ይችላል። ሆኖም ግን 80% የዩክሬንን ነጻነት ማስጠበቅ እንደ ድል ሊቆጥሩት ይገባል።